ሄሎ ሄሎ፣ ውድ ኤኬቲዩብ ኦንላይን ትምህርት ተከታታዮች እንኳን ወደ ተወዳጁ ኤኬቲዩብ ኦንላይን ትምህርት በሰላም መጣችሁ። ዛሬ ከባለፈው ትምህርታችን የቀጠለውንና ኬሚስትሪን በአማርኛ ተማሩ ክፍል 9ን ይዤላችሁ መጥቻለሁኝ። ትምህርቱን በጽሞና እንድታዳምጡ የምጋብዛችሁ ሙሉ ስሜ ኢንጂነር ተከተል እባላለሁኝ። ትምህርቱን በጽሞና እንድትከታተሉኝ ጥያቄን አቀርባለሁኝ ማለት ነው። ሶ የዛሬው ትምህርታችን ዋና ርዕስ ምንድን ነው ማለት ነው? ወይም ሌሰን ናይን the modern periodic law እንግዲህ ከባለፈውም ትምህርት እንደምታስታውሱት ሞደርን ፔሪዲክ ሎውን ስንመለከት ከሶስቱ ሳይንቲስቶች ወይም ባለሙያዎች ለየት ባለ መልኩ የተለየ ስራ ይዞ በመቅረብ በአሁኑም ሰዓት እየተጠቀምንበት ያለውን ፔሪዲክ ቴብል ለዓለም ያበረከተ እንግሊዛዊ ፊዚስት ሄነሪ ሞስሌ በሚባል ማለት ነው ሞደርን ፔሪዲክ ቴብልን ተዘጋጅቶ እንዲቀርብ ሆኗል። ከጊዜ ወደ ጊዜ ያሉት ኤሌመንቶች ቁጥር እየጨመረ ቢመጣም ዘመናዊና ትክክለኛ የሆነውን አመለካከትና አስተሳሰብ ይዞ የመጣ የመጀመሪያው ሰው ነው ማለት ነው። ሶ the English physicist Henry Moseley. The English physicist Henry Moseley determined the atomic number. The atomic number of each element. Each element is by analyzing the X-ray spectra. እንግዲህ ተማሪዎች የተለያዩ ኤሌመንቶች ያላቸው አቶሚክ ነምበር የተለያየ ነው። ማንኛውም ኤሌመንት የራሱ የሆነ አቶሚክ ነምበር አለው። ለምሳሌ ሃይድሮጂን አቶሚክ ነምበሩን ብንመለከት አንድ ነው። ሂሊየምን ብንመለከት አቶሚክ ነምበሩ 2 ነው። ሊቲየምን ብንመለከት አቶሚክ ነምበሩ 3 ነው። እያለ ኤሌመንቶች የራሳቸው አቶሚክ ነምበር እንዳላቸው ሁሉ ያ አቶሚክ ነምበር ማለት ከፕሮቶኑ ብዛት ጋር እኩል በመሆኑ ኤክስሬይ ስፔክትራውን ሲመለከት የተለያየ ዌቭሌንግዝ ወይም የሞገድ ርዝማኔ ማየት ችሏል። ሞስሌ ይህንን ስርዓት በሚሰራ ሰዓት የተለያየ ፕሮቶን ሲኖረን የተለያየ ዌቭሌንግዝ ወይም የሞገድ ርዝመት መመልከት ችሏል። ያ ምን አይነት ውሳኔ እንዲሰጥ አደረገው? ኤሌመንቶች ወይም አተሞች በተለያዩ ቁጥር ያለው የኤክስሬይ ስፔክትራም የተለያየ እንደሆነ ማወቅ ችሏል። የተለያየ ኤክስሬይ ስፔክትራ አለ ማለት በውስጣቸው ያለው የፕሮቶን ቁጥር የተለያየ መሆኑን ይገልጽልናል። ስለዚህ
የተለያየ መሆኑን ከገለጸልን አቶሚክ ነምበራቸውም የተለያየ እንደሆነ ማወቅ እንችላለን ማለት ነው። ሌላው እዚህ ጋር መመልከት የሚገባን ሌላው ነጥብ the modern periodic law the modern periodic law it states that the properties of elements the properties of elements are periodic function the modern periodic properties are periodic function of periodic function of their atomic number not atomic mass ከዚህ በፊት ያየናቸው በሙሉ periodic function of their mass number but for the time being it is periodic function of their atomic number not mass numbers so ተማሪዎች እንግዲህ እዚህ ጋር በጣም አጽንኦት መስጠት ያለባችሁ modern periodic table ላይ ስንመጣ ሄነሪ ሞስሌ ኤሌመንቶችን የደረደረው ያላቸውን አቶሚክ ነምበር ወይም ፕሮቶን ነምበር መሰረት አድርጎ ነው አቶሚክ ነምበር ወይም ፕሮቶን ነምበር መሰረት አድርጎ ነው እንግዲህ ሞስሌ ይሄንን ስራ በሚሰራ ሰዓት ኤሌመንቶች ያላቸውን ጠቅላላ ባህሪ ሁለት መሰረታዊ በሆኑ ነጥቦች ከፋፍሎ ያጠናበት ሁኔታ ነው ያለው that means the characteristics of groups characteristics of groups and periods characteristics of groups and periods the characteristics of groups and periods men malet no group weim family yemnilo atekalay silallo bari ndiyum period weim series bilen yemntaracho atekalay silallacho bari እየተመለከትን እንቀጥላለን ማለት ነው ሶ ሞደርን ፔሪዲክ ቴብል ላይ ስንመጣ ማለት ነው እነዚህን አበይት የሆኑ ነጥቦችን እየተመለከትን እንቀጥል ነምበር 1 which is period number 1 which is period እንግዲህ ተማሪዎች period ማለት ምንድነው ስንል period ማለት በቀላሉ the horizontal rows period ማለት the horizontal rows horizontal rows of the elements horizontal rows of elements in the periodic table in the periodic table እንግዲህ ከግራ ተነስተን ወደ ቀኝ ስንሄድ ወይም ሆሪዞንታሊ ተደርድረው የምናገኛቸውን ኤሌመንቶች ምን ብለን ጠራቸዋለን ማለት ነው ወይም የሚሰጠው ስያሜ ምንድነው period ብለን እንጠራዋለን period sometimes called
ሲሪየስ ፔሪድን እንግዲህ ሌላ ስያሜ ስንሰጥ ፔሪድ አንዳንድ ጊዜ ምን ብለን ልንጠራው እንችላለን? which is called serious. period means which is called serious. ስለዚህ ፔሪድን ከተመለከትን ፔሪድን ስንመለከት ቀጥሎ የምንመለከታቸው በጣም ወሳኝ ነጥቦችን ልናይ ወይም ልናውቅ ይገባናል። ምክንያቱም ብዙ ሊገለጹ የሚገባቸው ነጥቦች ወይም ታያዥ ነጥቦች ስላሉ ማለት ነው። ሶ የመጀመሪያው ነጥብ ምንድን ነው? የመጀመሪያው ነጥብ ምንድን ነው? ኤሌመንትስ ኢን ኤ ፔሪድ ኤሌመንትስ ኢን ኤ ፔሪድ አር አሬንጅድ ኤሌመንትስ ኢን ኤ ፔሪድ አር አሬንጅድ ኢን ኦርደር ኦፍ ኢን ኦርደር ኦፍ ኢንክሪዚንግ in order of increasing their atomic number. እንግዲህ ከግራ ወደ ቀኝ ወደ ጎን ስንሄድ ማለት ነው ኤሌመንቶች ያላቸው atomic number እየጨመረ ወይም እያደገ ይመጣል ነገር ግን አጨማመሩ consecutive ነው። consecutive ማለት ተከታታይ። ለምሳሌ አንድ ካልን ወደ ጎን ቀጥሎ የምናገኘው 2 3ን ካገኘን ቀጥሎ የምናገኘው 4 5 6 7 8 9 እንጂ አንድ ብለን 5 ወይም አንድ ብለን 7 አይደለም። ፔሪድ ላይ ተደርድረው የምናገኛቸው ኤሌመንቶች አቶሚክ ነምበራቸው consecutive ይሆናል ወይም ተከታታይ መሆን መቻል አለበት ወይም ተከታታይ እንደሆነ ማየት ይቻላል ማለት ነው። ሁለተኛው ሌላው ነጥብ ከፔሪድ ጋር ተያይዞ ማለት ነው there are seven periods in the modern periodic table and each period represented by Arabic number or numerals Arabic number 1, 2, 3, up to 7. ሰባት ፔሪዶች አሉን። እንግዲህ ፔሪድ ለመጻፍ ወይም ፔሪድን ለመግለጽ ስንፈልግ አረቢክ ነምበር መጠቀም አለብን። ለምሳሌ አንድ ተማሪ ፔሪድ 1 ብሎ ለመጻፍ ሮማን ነምበር መጠቀም የለበትም። ለምሳሌ ይህንን ምሳሌ ብንወስድ ፔሪድ ሲጻፍ በዚህ መልኩ መሆን አለበት። ሌትስ ሴይ ፔሪድ 1 ኤሌመንትስ ትክክለኛው አረቢክ ነምበር መጠቀም አለብን። ፔሪድ 1 ኤሌመንትስ አር ሃይድሮጅን ኤንድ ሂሊየም ሁለቱ ብቻ ፔሪድ 1 ላይ እናገኛቸዋለን። ፔሪዶን ላይ የምናገኘው ሃይድሮጅንና ሂሊየምን ብቻ እንጂ ሌላ ተጨማሪ የሆነ ኤሌመንት ልናገኝ አንችልም ማለት ነው። ሌላው አሁንም ከዚሁ ጋር ተያይዞ መነሳት ያለበት ሌላው ነጥብ
ምንድን ነው? አሁንም ፔሪድና ፔሪድን ጋር ተያይዞ ሊነሳ የሚገባው ሌላው ነጥብ ምንድን ነው? ኤሌመንትስ ኢን ዘ ሴም ፔሪድ ኤሌመንትስ ኢን ዘ ሴም ፔሪድ ሃቭ አይደንቲካል ነምበር ኦፍ ሼልስ አይደንቲካል ነምበር ኦፍ ሼልስ ምን ማለት ነው? ተመሳሳይ ፔሪድ ላይ የሚገኙ ኤሌመንቶች በሙሉ ተመሳሳይ ፔሪድ ላይ የሚገኙ ኤሌመንቶች በሙሉ ያላቸው የሼል ቁጥር እኩል እና ተመሳሳይ ነው። ፔሪዷን ካልን ያላቸው ሼል አንድ ነው። ፔሪድ 2 ስንል አሁን ያላቸው ሼል 2 ነው። ፔሪድ 3 ስንል 3 ነው። ምን ማለት ነው? ፔሪድ ቁጥርና የሼል ቁጥር ሁልጊዜ ተመሳሳይ መሆን አለበት ማለት ነው። አሁንም ሌላው ተያያዥ ነጥብ ምንድን ነው? ፔሪድ 1 ፔሪድ 2 and period 3 they are called short periods. እነዚህ ሶስት ፔሪዶች ምን ተብለው ይጠራሉ? short period በመባል ይጠራሉ። ነገር ግን አጭር ብቻ ብለን ማቆም የለብንም። አጭር ብቻ ናቸው ብለን ማቆም የለብንም። Period 1 is the shortest. ካጭሮች ውስጥ ደግሞ የመጨረሻው አጭር ወይም ብለን የምናስቀምጠው period 1ን ይሆናል። The shortest period in the periodic table. The shortest period in the periodic table or PT ብለን periodic table-ን በአጭሩ መጻፍ እንችላለን ማለት ነው። ስለዚህ period 1, period 2, period 3 they are called short period. ነገር ግን ከሶስቱ ደግሞ የአጭሮች ሁሉ አጭር period 1 እንደሆነ ማየት እንችላለን ማለት ነው። period 4 period 5 period 6 they are called long periods. They are known as long periods. Period 6, which is the longest. Period 6 is the longest period. The longest period. አራት አምስት እና ስድስተኛው ፔሪድ ሎንገስት ናቸው ስንል ሎንገስት ያደረጋቸው ደግሞ ትልቁ ምክንያት ምንድን ነው? ባላቸው የኤሌመንት ቁጥር ነው። ፔሪድ 1 ፔሪድ 2 ፔሪድ 3 ኤሌመንቶች ሾርት ለምን ተባሉ? ያላቸው ኤሌመንት ብዛት ነው። ለምሳሌ ፔሪድ 1ን ብንመለከት ፔሪድ 1 ያለው የኤሌመንት ቁጥር 2 ነው። ፔሪድ 2ን ብንመለከት ያለው የኤሌመንት ቁጥር ወይም ብዛት 8 ነው። ፔሪድ 3ን ብንመለከት ያለው የኤሌመንት ብዛት አሁንም ስንት ነው? 8 ነው። እንግዲህ እነዚህን ቁጥሮች ስናይ ፔሪድ 1 ሁለት ኤሌመንቶችን ብቻ ስለያዘ ከአጭሮችም በጣም አጭር የሆነ ፔሪድ ብለን ማስቀመጥ ችለናል። አራት አምስት እና ስድስት ሎንግ ፔሪድ ለምን ተባሉ ስንል አሁንም ባላቸው የኤሌመንት ቁጥር እንደሆነ አጽንኦት መስጠት ይኖርባቸዋል። ሶ ፔሪድ 4 ያለው የኤሌመንት ብዛት 18 ሲሆን ፔሪድ 5 ያለው የኤሌመንት ብዛት አሁንም 18 ሲሆን
ፔሪድ 6 ያለው የኤሌመንት ብዛት ግን 32 ነው። በመሆኑም ከረጃጅሞቹ ፔሪዶች ደግሞ እጅግ በጣም ረጅም የምንለው ፔሪድ 6ን ይሆናል። እዚህ ጋር ይችን ፖይንት መጨመር ይኖርብናል። ፔሪድ 6 ኢዝ ዘ ሎንገስት ፔሪድ ፔሪድ 6 ዊች ኢዝ ዘ ሎንገስት ፔሪድ ኤንድ ፔሪድ 1 ኢዝ ዘ ሾርተስት ፔሪድ ፔሪድ 1 ሾርተስት ፔሪድ 6 ሎንገስት ፔሪድስ። ሌላው መነሳት ያለበት ነጥብ አሁንም ፔሪድ 7 ፔሪድ 7 ኢዝ ኢንኮምፕሊት ፔሪድስ ፔሪድ 7 which is incomplete periods ምክንያቱም ከጊዜ ወደ ጊዜ ኤሌመንቶች እየተጠኑ አዳዲስ ኤሌመንቶች እየተገኙ ቴብሉ ላይ ስንጨምር መጨረሻ ላይ ከቆምንበት ስለሚሆን የመጨረሻው ፔሪዳችን ማለት ነው incomplete period ብለን ማስቀመጥ እንችላለን። ያልተሟላ እንደማለት ነው። incomplete period ብለን ማስቀመጥ እንችላለን ማለት ነው። አሁንም ፔሪድ ጋር ተያይዞ የሚነሳው ነጥብ ምንድነው? ፔሪድ 1 አፕ ቱ 6 ከአንድ እስከ 6 ያሉትን በአጠቃላይ ኦር 1 አፕ ቱ 6 አር ኮሌክቲቭሊ which is known as collectively known as complete periods ከአንድ እስከ 6 ያሉትን complete period ናቸው። ምክንያቱም ሌላ ተጨማሪ በመሃል ወይም በዳር ማስገባት ስለማንችል ማለት ነው። እዚህ ጋር አሁንም ሌላ ተጨማሪ ፖይንት ብናይ except for the first period except for the first period all periods start with alkali metals start with alkali metal and end with noble gas የሚጀምሩት በአልካሊ ሜታል ነው የሚጨርሱት ደግሞ በኖብል ጋዝ እንደሆነ ማየት አሁንም ከቴብሉ ይቻላል ማለት ነው። እንግዲህ ተማሪዎች እነዚህ ከላይ ያየናቸው ነጥቦች እጅግ በጣም ወሳኝ እና በጣም አስፈላጊ የሆኑ ነጥቦች እንደሆኑ መገንዘብ መቻል አለባችሁ ማለት ነው። በጣም መገንዘብ መቻል ይኖርባችኋል። እንግዲህ ፔሪድ ይሄንን የሚመስል ወይም ፔሪድ ማለት እነዚህን የመሰሉ ፖይንቶችን ማወቅ የግድ ያስፈልገናል። ሌላው ተጨማሪ ፖይንት ማየት የሚያስፈልገን ምንድነው? ግሩፕ ማለትስ ምን ማለት ነው? ፔሪድ ወይም ሲሪስ ማለት ምን እንደሆነ ካየን ግሩፕ ኦር ፋሚሊ ግሩፕ ኦር ፋሚሊ ማለትስ ምን ማለት ነው ብለን ስናይ በመጀመሪያ ደረጃ ዲፋይን ማድረግ መቻል አለብን። ፔሪድ ማለት ሆሪዞንታል ሮው ነው ስንል ግሩፕ ማለት ምን ማለት ነው ብለን ደግሞ መመለስ መቻል አለብን ማለት ነው። ሶ ግሩፕ ማለት ግሩፕ ኢዝ ዘ ቨርቲካል ዘ ቨርቲካል ኮለምን ኦፍ ኤሌመንትስ
vertical column of elements in the periodic table. The vertical column of elements in the periodic table. Gidi, kadim sinne malakati ne baro period maletno, kagra oda kany waim oda go ni yemen nasamro na yemen naganyu elementuchin ak amamet waim adderader sihon, group degmo malet, kalai oda tach yemen naganya chon, elementuch baate kalai, እናያላ ቾን ባህሪ ለማጥናት ስንፈልግ የምንጠቀመው ሌላው ባህሪ ነው ማለት ነው ሶ ሰባት ፔሪዶች አሉን እንዳልነው ሁሉ ግሩፖችም እንደዚሁ በቁጥር ማስቀመጥ ይቻላል there are 18 columns 18 columns or groups in the modern periodic table. In the modern periodic table. እንግዲህ በዘመናዊ ኬሚስትሪ ማለት ነው 18 ኮለምኖች አሉን ስንል እነዚህን 18 ግሩፕ ማለት ነው ለምሳሌ ይሄ የምትመለከቱ ሰንተረሽ ይሄ የምትመለከቱ ሰንተረሽ ፔሪድ 1 ቅድም ስናስቀምጥ ምን አለን ሃይድሮጅንና ሂሊየም ፔሪድ 1 አለን ወደ ከግራ ወደ ቀኝ ፔሪድ 2 ሊቲየም ቤሪሊየም ቦሮን ካርበን ብለን እስከ ኒየን ፔሪድ 3 ከሶዲየም ጀምረን እስከ አርገን ፔሪድ 4 ፔሪድ 5 ፔሪድ 6 ፔሪድ 7 ብለን አስቀምጠን ከስር ያሉት ኤሌመንቶች በፔሪድ 6 እና ፔሪድ 7 የሚገቡ ቁጥሮች ናቸው እዚች ጋር የምትመለከቷት ምልክ ወይም ቁጥር ከ57 እስከ 71 ያሉት ኤሌመንቶች እነዚህ ናቸው ከስር የተቀመጡት 55 ሲሲኤም ነው 56 ባሬም ነው ስለዚህ 57 ቀጥሮ ያለው ማን ነው ላንታነም ተብሎ ይጠራል ኤን ሲሪየም ብሎን ሉቲኒየም ብሎ 71 እዚ ሆነና 72 ቀጥሎ የት ይገኛል እዚ ጋር ሃፍኒየም ከስርም ያሉት ቁጥሮች እንደዛው ከ89 እስከ 103 ያሉትን ኤሌመንቶች ተቀምጧል ስለዚህ ከስር የተቀመጡት ሁለቱ ሮች ላይ የሚገቡ እንጂ እንደ 8ኛና 9ኛ ፒሪድ አንቆጥራቸው ኦኬ ግሩፕ ላይ ስንመጣ 18 ኮለምኖች አሉታል ለምሳሌ ተመልከቱ ቨርቲካል ኮለምን ስንል ከላይ ወደታች from this group group 1 group 2 group 3 group 4 group 5 group 6 group 7 group 8 አጠቃላይ ወደታች ኮለምኖቹን ብትቆጥሯቸው የምታገኙት የኮለመን ብዛት 18 ይሆናል የምታገኙት የኮለመን ብዛት 18 ይሆናል so እንግዲህ እነዚህን 18 ኮለምኖች ከፋፍለን ማየት ይኖርብናል ከፋፍለን ማየት ይኖርብናል ልክ ፔሪድ በአረቢክ ነምበር እንደሚጻፈው ሁሉ groups or group number group numbers are usually group numbers are usually represented represented by roman number not arabic number ተማሪዎች በጣም ጥንቃቄ መደረግ መቻል አለባችሁ ፔሪድን በአረቢክ ነምበር እንደምንጽፈው ሁሉ ግሩፕን የምንጽፈው ሮማን ነምበር መሆን አለበት ሮማን ነምበር 1 አፕ ቱ ሮማን ነምበር 8 ከአንድ እስከ 8 ሮማን ነምበር 1 ሮማን ነምበር 2 ሮማን ነምበር 3 እያልን ማስቀመጥ አለብን
ምናልባት ለማታውቁ ተማሪዎች ካላችሁ ሮማን ነምበር 1ን በዚህ ምልክት ይቀመጣል። ሮማን ነምበር 2ን በዚህ ምልክት አስቀምጣላችሁ። ሮማን ነምበር 3ን በዚህ ምልክት አስቀምጣላችሁ። ሮማን ነምበር 4ን በዚህ ምልክት አስቀምጣላችሁ። 5ን በዚህ ምልክት ይቀመጣል። 6 7 እና 8 ሶ ግሩፕ ነምበር በዚህ ልታስቀምጡ ትችላላችሁ። 1 up to 8 and each followed by by letter A or B. Letter A or letter B. እንግዲህ letter A እና letter B ልናስቀምጥ እንችላለን ማለት ነው። ስለዚህ letter A እና letter B ማስቀመጥ ከቻለን ማለት ነው እነዚህን ነጥቦች በትክክል አፕላይ አድርገን መለያየት እንችላለን ማለት ነው። ሶ እነዚህን ሁለት ነጥቦች ካየን በቀጣይ የምንመለከተው ወሳኝ ነጥብ ምንድነው? ከላይ የተቀመጡትን ነጥቦች በትክክል ማየት ይሆናል ማለት ነው። ከላይ የተቀመጡትን ነጥቦች ከስር በሚሰሩት ኤክሰርሳይዝ ጥያቄ ነገሮችን መረዳት ትችላላችሁ ማለት ነው። ሶ ኤክሰርሳይዝ 9 የመጀመሪያው ጥያቄ ምንድነው? ዲፋይን the term period, define the term period and groups. Define the term period and group. Period ማለት ምንድን ነው? ግሩፕ ማለትስ ምንድን ነው? ሁለተኛው ጥያቄ how many periods and groups are there? In the modern periodic table. ሶስተኛው ጥያቄ assign the group and period number. Of the following elements. ግሩፕ እና ፒሪዳቸውን ለሚከተሉት ኤሌመንቶች ማሳየት ይችላላችሁ። የመጀመሪያው ጥያቄ ማን ነው? አሉሚኒየም አቶሚክ ነምበር 13። ሁለተኛው ጥያቄ ምንድን ነው? ካልሽየም አቶሚክ ነምበር 20። ሶስተኛው ጥያቄ ምንድን ነው? ብሮሚን አቶሚክ ነምበር 35። አራተኛው ጥያቄ ምንድን ነው? ዊችስ አርገን አቶሚክ ነምበር 80። አምስተኛው ጥያቄ ምንድን ነው? ሶዲየም አቶሚክ ነምበር 11። ኦኬ ሶ እነዚህን ጥያቄዎች በትክክል በመስራት ከላይ የተነጋገርንባቸውን ነጥቦች በቀላሉ መረዳት ትችላላችሁ ማለት ነው። እንግዲህ ተማሪዎች የዛሬውን ትምህርቴን እዚህ ላይ የጨረስኩኝ
ትምህርቱን ለሌሎች እንዲዳረስ ትምህርቱን ላይክ በማድረግ ወይም ትምህርቱን ለሌሎች ሼር በማድረግ እንዲደርስ ማድረግን እንዳትረሱ። ሁልጊዜም የኢኬቲዩብ ጥያቄ ይሆናል። ስላዳመጣችሁኝ፣ ጊዜ ሰጣችሁ፣ ስለተከታተላችሁኝ እጅግ በጣም አመሰግናለሁኝ። መልካም ቀን፣ መልካም ምሽት። ባባይ ቻው።